ለታረዱ የኔ ሀገር ሰዎች ለታረዱ የኔ ሀገር ሰዎች የትም የት ቢወለድ የትም የት ተወልዶ የትም በቅሎም ቢገኝ ተነቅሎ ከአንድ ግንድ ደግሞም የትም መሬት ቢሆንም የእርሱ እድገት ጥንቱንም የሰው ልጅ አያመልጥምና ቀድሞ ከወጣበት ከራሱ ቁመና ከደሙ አወራረድ ከአጥንቱ ቅርጽ ይዘት ከትብቱም ስርዓት መቀበል ያሸዋል የማንነቱን ድር የዘር ግንዱን እውነት። በዚህም ምክንያት እኔም ጥቂት ልበል ምን እንደሚመስል የተሰራውበት ስር ሆነው ወደ ታች ግንድ ሆነው ወደ ላይ መሰረት ካላቸው ጣሪያቸው ከሚታይ የጸሎት ማህደር ተሰቅሎ ካለበት ቤት ግድግዳቸው ላይ ሀብላቸው ጥቁር ክር መስቀላቸው የጦር ዋጋው እምነትና እንዲሁም ውድ ክብር ካላቸው የመጣው ከፊታችሁ ቆሞ የምታዩት ይህ ሰው ወይም ግጥሞቹ የምታነቡት ይህ ሰው ለአገር ክብር ማገር ከሆኑት ጸደቀ፣ ለአገር ሕመም ጠበል ከሆኑት ፈለቀ። እልፍ አላፍ ከዋክብትን በስም ከሚያነሱ እጽዋትን ቀጥፎ መርዝን ከሚያረክሱ እንደ መንኮራኩር የሰማይ ደመናን ጠቅሰው ከሚፈልሱ ደስ ካለው ጋራ ለስክስታ የሚነሱ ሐዘን ከገጠመው አብሮ ከሚያለቅሱ ሙሾ እያወረዱ ደግሞ እየተኮሱ ለየብቻ ዘርቶ በህብረት ከሚያፍሱ የሰው ልጅ ሰውነት እንዲሁም ሙሉነት ከሚመዘንበት ከሚሰፈርበት በጥበብ በሞገስ በቅንነት በእውቀት ልቀው ከሚገኙት ይኸው አተኩሩ ማየት መጓዝ ፈጠን ብሎ አብዝቶ ማዳመጥ ማውራት አስተውሎ ግንባር